እነዚህ ሁሉ ግሩፖች አንዱ ባንዱ ላይ ሆስታይል እንዲሆን አንዱ አንዱ ላይ እንዲነሳ አግሬሲቭ እንዲሆን ደም እንዲፈራሩ እንዲራራቁ የማድረግ ስራ በዳይደን በበፊቱ ዳይደን አሁን ብልጽግና ላይ ብሎ ራሱን በመጠራ ዳይደን እየተተገበረ ነው ያለው ስለዚህ ይሄንን የማጣውቅ ያድያ ልጅ በዚህ ነገር ላይ ገብተን የምትፈተፍት ሁሉ ጥንቃቄ ብታረግ ይሻላል ያን ዲስኢንተግሬትድ አድርገው አንድነትን ከልክለው በታትነው ለመጨረስ ብቻም ሳይሆን አሁን ታስበው አለ ቢባለው ነው ይሄ ኢማጂነሪ የሆነ የክልል ጥያቄ ባይመለስላቸውም ካን ወሳና ማከራ ያደረገ ክልል ይሰጣቸዋል አጎራባች ህዝቦችን ይዞ ክልል ይደራጃሉ የሚለውን ነገር ለማስጣል የደቡብ ክልል መንግስት እየሰራ ነው ለዚህ ደግሞ በደቡብ ክልል ስልጣን ላይ ተቀምጣችሁ ያላችሁ በስር መጥራት የምንችላችሁ ግለሰቦች አላችሁ ጥንቃቄ አድርጉ በዞንም ከነርሱ ጋር ከትልቁ የሀዲያ ህዝብ ሊግ በግሩፕ ላይ ወርዳችሁ በጎሳ የምትጫውቱ የተወደዳችሁ የሀዲያ ሚዲያ ሃውስ ቤተሰቦች እንኳን ደህና መጣችሁ እላለሁ በጥቂት ደቂቃዎች ውስጥ ከላይ በቶፒክ በጻፍኩት ጉዳይ ላይ ወይንም እንደዚህ ስትገቡ በከቨር ፔጅ ላይ ወይም ዘመን ላይ ባያችሁት ጉዳይ አንድ አጭር ማብራሪያ እሰጣችኋለሁ ማለት ነው ከሰሞኑ በደቡብ ክልል ላይ የሀዲያን ህዝብ ዲስኢንተግሬትድ የማድረግ ሚና በከፍተኛ ደረጃ እየተጫወቱን ያሉት ማለት ነው ይሄ የደቡብ ክልል ፕሪቪየስሊ በዳይደን ኢህአዴግ የሚመራ አሁን ደግሞ ደቡብ ብልጽግና በሚል ጭምብል ውስጥ ያሉ ዳይደን ሰዎች የሚመሩት ክልል ሆኖ ክልሉ ፈራሽ ክልል ነው ኦልሬዲ ሲዳማ ከወጣች በኋላ የ56 ብሔር ብሔረሰቦች ክልል የሚባል ስም አጥቷል ሲዳማ ወረድ ወጥቷል ሌሎችም ራሳቸውን የቻሉ ብሔሮች ክልል ለመሆንና ራሳቸውን በራሳቸው ለማስተዳደር ጥረት ሲያደርጉ መቆየታቸው የሚታወስ ነው ጥያቄያቸውን በህገ መንግስታዊ አግባብ የተካተሉ በደቡብ ክልል መንግስት ምላሽ ባለማግኘቱ ለፌዴሬሽን ምክር ቤት ቅሬታ አስገብተው እየተጠባበቁ ያሉበት ሁኔታ ላይ ነበር የሚገኘውና ነገር ግን በአብዛኛው በጉራጌ ተወካይ አቶሮስቱ እና በአንዳንድ ወገኖቹ እስከ ፌደራል ሌቨል ድረስ ሰንሰለት ፈጥሮ በሚገዛው በሱ እና በአንዳንድ አድቫንቴጅ ፕሌየርስ በሳውዘርን ፓርቲ ካሉ ህዝቦች አንዳንድ ተወካዮች ለሶሳይቲያቸው የመሰረተ ልማት የፋብሪካ የአንዳንድ ጥቅማጥቅም የሚያስገኙ ቡድኖች ክልሉ ፈራሽ መሆኑን ጊዜያዊ መሆኑን አጭር ዕድሜ መኖሩን ስለሚያውቁ ምናልባትም ከምርጫ በኋላ ይሄ ደቡብ ክልል የሚባል ክልል እንደማይኖር ስለሚያውቁ በዚህ ሰዓት ከቻሉ ለማህበረሰቦቻቸው እነሱ ለወከሏቸው ማህበረሰቦች ጥሩ ስራ ሰርተው ሌሎችን ደግሞ ያለወከሏቸውን ማህበረሰቦች በታትነው ለመልቀቅ የወሰኑ መሆናቸውን በሚያሳብቅ መልኩ እንቅስቃሴ እያደረጉ ነው ያሉት ማለት ነው። ከዚህ ትልቁ እንቅስቃሴያቸው ከዚህ አደገኛ እንቅስቃሴያቸው አንደኛው የሀዲያን ህዝብ ዲስኢንትግሬትድ በማድረግ በትነው ብቻ ሳይሆን ስፔሻሊ እነሱ በራሳቸው ላይ ሟርት በማድረግ ይመስለኛል የፈጠሩት አንድ ስጋት አለ። ይሄም ወይ ሀዲያ ህዝብ ራሱን ችሎ ክልል ይወጣል ካልሆነ እንኳን አጎራባች ህዝቦችን ይዞ ሆሳናን ወይም ዋቸሞን ማዕከል ያደረገ ክልል ይደራጃል የሚል ስጋት በመያዛቸው ይህንን ስጋት ማስወገድ የሚችሉት አንደኛ የሀዲያ ህዝብ ክልል ጥያቄን ፉርሽ በማድረግ ሁለተኛ ያዲያ ህዝብ በክልል መደራጀት እንኳን ባይችል በአጎራባች ህዝቦች ጋር ሆኖ ወሳናን ወይም ማዋቸሙን ማዕከል ያደረገ ክልል እንዳይፈጠር ይህንንም ቻንስ ለማስከልከል ወይም በማስከልከል ወደ ተለያዩ ወደ ጉራጌ ከተሞች ወደ ቡታጅራ ወይም ወደ ስልጤ ወራቤ ወይም ሳምዌር ኤልስ ለመውሰድ ካላቸው ናፍቆት የተነሳ አንደኛ ፕሪቪየስሊ በራሳቸው ጣልቃ እየገቡ የሃይማኖት ግጭት እንዲቀሰቀስ ለማድረግ የሰላም አምባሳደርነቷን ጠብቃ የምትቆየውን የቆየችውን ሀዲያ አሁንም በሰላም ያለችውን ሀዲያ በተለያዩ ዘመናት በተለያዩ ጊዜ በተለይም ለውጥ መጣ ከተባለበት ጊዜ ጀምሮ ምንም አይነት ኩሽታ ተሰምቶ የማይታወቅባትን ሀዲያ የሃይማኖት እኩልነት የሌለባት የቅጭት ቀጠና እንደሆነች ለማስመሰል ከፍተኛ ጥረት ሲያደርጉ ቆይተዋል። ይህን ደግሞ ሁላችንም እናውቃለን። ይህንን ነገር የሀዲያ ህዝብ የራሱ የሆነ ቫሊዩስ እሴቶች ስላሉ ሰላምን እንዴት አድርጎ ማስጠበቅ እንዳለበት ከዘመን ተሻጋሪ የሆነ ከጀነሬሽን ቱ ጀነሬሽን ትራንስፈርድ የሆነ የመጣ እሴት ስላለ ቫሊዎች ስላሉ ናን ማቴሪያል ኮምፖነንት ኦፍ ካልቸር ስላሉ በዚህ ምክንያት እነርሱ ያሰቡት ውጥን ሳይሳካ ቀርቷል።
ኦርቶዶክስን ከፕሮቴስታንት ጋር እንደገና ደግሞ ሙስሊሞችን ከፕሮቴስታንት ጋር ለማጋጨት እንደምታወቁ ባዲያ ዞን በቁጥር የፕሮቴስታንት ሃይማኖት ይበዛል ለምሳሌ ስልጠና ቢኔድ ሙስሊም ይበዛል አማራ ክልል ቢኔድ ኦርቶዶክስ እንደሚበዛ ይሄ ምንም ሌላ ታምር አይደለም ሃዲያ ጋር ሲመጣ በቁጥር ፕሮቴስታንቶች ቢበዙ ይሄ ማለት ግን ለጥፋት መንስኤ ማለት አይደለም ኦኬ ይሄ ደግሞ በእምነት ተቋማም የማይሰበክ ነው ይሄ ከማንም ያልተሰወረ እውነት ነው ነገር ግን ይሄን የሚታወቀውን ሁኔታ በሌላ በማይታወቀና ባልነበረው ባልተለመደው በመቀየር ኦርቶዶክስን ፕሮቴስታንቶች እንደሚገፉ በጭራሽ ባልተለመደ መልኩ ሙስሊሞችን ፕሮቴስታንቶች እንደሚገፉ አድርገው ለማስመሰልና ከፍተኛ ግጭት ለመቀስቀስ ካንደም ብዙ ጊዜ ሞክሮ ሳይሳካ በመቅረት የታለፈበት ሁኔታ አለ ከዚህ በመቀጠል የህዝቡ ማከላዊ ማምን መሰረታዊ ህዝቡ መሰረታዊ የሆኑ ጥያቄዎችን ዲሞንስትሬት በማድረግ ሰላማዊ ፍጹም ሰላማዊ የሆኑ ሰልፎችን በማድረግ ጥያቄውን እንዳያሰማ አፍነው አቆይተዋል ከዚህ በመቀጠል ደግሞ የተለያዩ መሰረተ ልማቶች እንደ ኢንዱስትሪያል ፓርክስ የመንገድ ፕሮጀክቶች የውሃ ፕሮጀክቶች ኦኬ የተለያዩ ልማት ፕሮጀክቶች በደቡብ ክልል ስም ወይ በደቡብ ክልል ባጀት ከመጡ በኋላ ኦኬ በደቡብ ክልል ኮታ ከመጡ በኋላ ወደ ሌሎች አቆራባች አካባቢዎች ኦኬ ወደ ዝልጤ ወደ ወራጌ ወደ ጋሞ ወደ ተለያዩ አካባቢዎች እንዲዞር የማድረግ ስራ ኦኬ እና ሀዲያን ከሊማት የማዛጣት ስራ ሲሰራ ቆይቶ አሁን ላይ ደግሞ በዚህ ሁሉ ህዝቡ ካለው እሴት ትልቅ ቫልዩስ ወይም ይሄ ማብራዊ እሴት የተነሳ ሰላሙን አስጠብቆ ብዙ ጊዜ መንግስታዊ የሆነ ሽብር ለመፍጠር ዶክተር አብይ ወደ ስልጣን በመጣበት ጊዜ የተጠቀመው ቃል ነው ታውቃላችሁ መንግስታዊ ሽብር እያደረግን ነበር እንዳለው ያንን ነገር አስቀጥለው በዳይደን ጊዜ የሚያውቁትን መንግስታዊ ሽብር አስቀጥለው ሀዲያ ላይ መንግስታዊ ሽብር ለመቀስቀስ ቢሞክሩም ህዝቡ ዘመን ተሻጋሪ ከሆነውና ዘመን ተሻጋሪ አድርጎ ካቆየው ቫልዩስ ወይም እሴቶች አንፃር ሰላሙን አስቀድሞ ሁሉንም ነገር ካልም ደውኖ ተጠብቆ ይቷል አሁን ላይ ሰሞኑን ደግሞ አማራርና አማራርን በማጋጨት ያዲያን ህዝብ በተለያዩ ግሩፖች የባህደግ ዘመን የሚናውቀውን አይነት ማኒፑሌሽን በመስራት ህዝቡ በጎሳ እና በተለያዩ ያዲያን እንደሚታወቀው አምስት ክላስተር ያለው ህዝብ ነው ያዲያ አለ ካዲያ ዝቅ ብሎ እስከ ሚኔ ድረስ ሚኔ ቤት ማለት ነው ሚኔ ሞሎ ሱሎ ጊቾ ጊራ ተብሎ ስትራክቸር አለና እንዲህ ያሉ ማዋቅሮችን በመጠቀም ይሄ ያዲያ ቢዝነስን የሚያመለክተውን ነገር ይሄ ያዲያ ቢዝነስ ያዲያን ፈጣሪ እንዴት አድርጎ እንዳሰፋ እንዴት በተለያዩ በመጽሐፍ ቅዱስም በቁርአንም እንደምታውቁት የተለያዩ ጎሳዎች የተለያዩ ህዝቦች ክፍልፋዮች አድርገው ፈጣሪ እንዴት እንዳባዛ የሚያመለክተውና ባዲያ ህዝብ ዘንድ እንደ በረከት የሚቆጠረውን ነገር እነሱ ግን እንደ መለያ አድርገው በመቁጠር ለማጋጨት እንደ ግሩፕ የተለያየ ግሩፕ አድርገው በመቁጠር ለማጋጨት ከፍተኛ ጥረት ሲያደርጉ እንደቆዩ ስናውቅ ሰሞኑን ፕሪቪየስሊ ያዲያን ህዝብ ባህል ማዕከል ለመገንባት ተብሎ በ114 ሚሊዮን የባህል ማዕከል ለመገንባት ተብሎ 114 ሚሊዮን ያልቃል ተብሎ 114 ሚሊዮን እስከ 114 እና ከዛ በላይ ሚሊዮን እንኳን አልቀው ገንዘብ ወጪ ተደርጎ አንድ ባህል ማዕከል ግንባታ ሳይጠናቀቅ እዛ መንገድ ላይ ቀርቷል በስንቱን ያልኳችሁ በ14 ሚሊዮን ያልቃል ተብሎ የተጀመረው ባህል ማዕከል ግንባታ 114 ሚሊዮን እና ከዛ በላይ ገንዘብ ወጪ ተደርጎ ይሄ ሰነድ ደግሞ በእጅ ያለ ይሄን ያደረጉ ሰዎች እንኳን ይያሉ ፕሪቪየስሊ ያዲያ አክቲቪስቶችም ተማጋቾች ሁሉም ይሄን ያደረጉ ሰዎች ቀርበው ለህግ ይጠየቁ የሚል ጥያቄ በሚያነሱበት ጊዜ ዝም ብለው ቸል ብለው የቆዩ ሰዎች አሁን ላይ ምርጫ በቀረበበት ጊዜ ለምርጫ ሁለት ወር በቀረበበት ጊዜ ኦኬ በዞኑ የብልጽግና ፓርቲና ኢሶዴፓ ኢትዮጵያ ሶሻል ዲሞክራቲክ ፓርቲ በፕሮፌሰር በየነ የሚመራው ኢሶዴፓና እንደገና ብልጽግና ፓርቲ ሁለቱም ከፍተኛ ትንቅንቅ ውስጥ በገቡበት ሰዓት የምርጫ ቅስቀሳ እንኳን አያደርጉም የሚገርመው ማለት ነው አሁን ሌላን ነገር ትተው በቀጥታ ህዝብን ከህዝብ ጋር የማጋጨት ማመን ህዝብን ከህዝብ ጋር ሳይሆን ያዲያን ህዝብ እርስ በርስ የማባላት ከዚህ ግሩፕ መሾም ከዛ ግሩፕ መሻር ከዚህ ግሩፕ ማሰር ከዛ ግሩፕ መፍታት አይነት ነገር የተጀመረበት ሁኔታ ነው ያለው ይሄንን ምናልባት እየሰማችሁ ያላችሁ ያዲያን ልጆች አንድ ነገር ማወቅ ያለባችሁ ዛሬ በኔ የግል ፌስቡክ አካውንት ላይም ጽፌያለሁ አንብባችሁታል ብዬ አስባለሁ አብዛኞቻችሁ ኮሜንትም ሰጣችኋል ሐሳብ አስተያየትም ሰጣችኋል እንደተረዳችሁኝ ደግሞ ተመልክቼ ደስ ብሎኛል የኔ ስሜት የትኛውም ለምን የእናቴ ልጅ አይሆንም እኔ ራሴ ለምን አላለም አባቴም ቤተሰብም በጣም የሚቀርበኝ የእናቴ ልጆችና አባቴ እናቴ ናቸው ከነርሱ ከፓሬንቶችም ተነስተው ጥፋት ያጠፉ ካሉ በጥፋቱ ማንም መጠየቅ አለበት አሁን ላጠፋም ፕሪቪየስሊ
ላጠፋም ወደፊት ለሚያጠፋው ማንንም ከህግ ተጠያቂነት ሊያመልጥ እንደማይገባ በጽኑ ማመን ግለሰብ ነኝ። ለዚህም ነው ብዙ ጊዜ ትግሌ። ነገር ግን እስከዛሬ ድረስ ባዲያ በ100 ውስጥ እንኳን 3 ተመራር። ለምሳሌ አምና 2011 አካባቢ መስተራ ያለው ዜና ነበር። 2012 ላይ እና እስከ 13 ግማሽ ድረስ አሸናፊ ነበር። ቀጥሏን ደግሞ አውቶማቶስ መጥቷል። በአንድ አመት ከመናምን 3 ተመራሮችን ኦኬ አንድ አመራር መጥቶ የሆነ ስራ አስፈጻሚ መጥቶ ህዝቡን ተረድቶ እርጋታ አግኝቶ ህዝቡን እንዳያገለግል 3 ወር ሲያገለግል ብድግ አድርጎ ሌላ ያመጡ ለብድግ አድርጎ ሌላ ያመጡ በየሶስት ወሩ ሲቀያይሩ አመራሩና ህዝቡ ተላምዶ እንዳይሰራ ሲያደርጉ እንደገና አንድ አመራር አንድን ጉዳይ ጀምሮ ሳያስፈጽም ተነስተ ሌላ ሲመጣ ወይም አንድ አመራር አንድን ጥያቄ ከህብረተሰብ ተቀብሎ እሱን ለሶልቭ ለማድረግ ለሰራ በመጀመርበት ጊዜ አንስቶ ሌላን ሲያመጡ ህብረተሰቡ መጥቶ ሲጠይቅ አይ እኔ ለቦታው አዲስ ነኝ እኔ አልቀርብ ጊዜ ነው የመጡት በሚል ብቻ በህዝቡ ልማት ሳይሰራ የህዝብ ጥያቄ ሳይመለስ እንዲቆይ ማድረግ ሚና የተጫወቱ ቆይተው ሰሞኑን ደግሞ ምን ታይቷቸው እንደሆነ የትኛው ጠንቋይ ነግሯቸው እንደሆነ አላቅም። በኢንቨስትመንት ስም የቀደሙት አመራር እሱም ከአሁኑ አመራር በአንድ ዙር የሚቀድሙ አመራሮች የማዘጋጃ ቤት ይወስደው የዞኑ አስተዳደር ስራ አስፈጻሚዎችና ሌሎችን እስከ 40 የሚሆኑ ሰዎች ማጥሪያ ወጥቶ ታይዞ ይጠየቁ ጥፋት አጥፍቷል የሚል ነገር ጀመሩ። ይህንን ሲጀምሩ አንደኛ እነዚህ መጠየቅ ካለባቸው በጥፋታቸው መጠየቅ አለባቸው። ነገር ግን ባሪያ ላይ አሁን ያለው አመራርም ከዚህ በፊት የተነሱትም ከነሱ በፊት የተነሱትም ከዛ በፊት እስከ ወደኋላ 3 4 5 ጄኔሬሽን አመን አመራር ትሬስ ቢናደርግ ሁሉም ከጥፋት ነፃ አይደለም። ሁሉም ሌባ ኦኬ ያ ባህል ማከል ባይዘይ ወደ 12 ተመታት ነው ያስቆጠረ ነው። ከ12 ተመት ወዲህ ያሉ አማራሮች እስከ 7 8 አማራር ተፈራርቋል ባዲያ ላይ። ይሄ 7 8 አማራር ይዞና የዞኑ ስራ አስፈጻሚ ከሀዲያ ሊማት ማባረ ስራ አስፈጻሚ ጋርም በአጠቃላይ ሌቦች እንደሆኑ ግልጽ ነው። በአጠቃላይ ስላችሁ ምናልባት ኢንዲቪጁዋሎቹ ንጹህ ኢንዲቪጁዋሎች እንደምኖሩ ተስፋ አለኝ እምነት አለኝ። ነገር ግን በስራ አስፈጻሚ ደረጃ ስንመጣ ሁሉም ሌባ ሁሉም ሸምጣጭ ሁሉም የህዝብ ጥያቄ ሳይሆን የፖለቲካ ለፖለቲካ ሹመኞች ለበላይ አካላት ለደቡብ ክልል ለዳይደንና ከፌደራል ለሚመጡ ሰዎች ታማኝ በመሆን ያለፉ ትልቁን ያዲያ ህዝብ ያሳነሱ ኦኬ በቁጥር ሳይንስ በጂኦግራፊካል ኤሪያ ሳይንስ በሂውማን ሪሶርስ እና ናቹራል ሪሶርስ ሳይንስ ህዝቡ አናሳ ተደርጎ ፊል እንዲደረግ ከመንግስት ትኩረት ውጪ እንደሆነ የማድረግ ስራ ተሰርቆ ቆይቷል። በእነዚህ ጊዜ ሁሉ እነዚህን ሰዎች ተጠያቂ ማድረግ ያልፈለገው የደቡብ ክልል መንግስት ነኝ ባይ አሁን ላይ ምርጫ በደረሰበት ሰዓት ህዝቡ ተረጋግቶ የሚመርጠው እንዳያውቅ ብልጽግናም ኢሶቴፓም ትክክለኛ የምርጫ ቅስቀሳ አድርገው የፖለቲካ ሪዮት አላማቸውን ቢያሸንፉ ምን ማድረግ እንደሚችሉ በትክክል አስረድተው ህዝቡ መምረጥ ያለበትን አውቆ መርጦ ከመሰረተ ልማቱ ተቋዳሽ እንዲሆን ከጥሩ ከመልካም አስተዳደር ተቋዳሽ እንዳይሆን የማድረግ ስራ በመስራት ያ ብቻ አይደለም። አሁን በዚህ ሰዓት የሆነ ግሩፕ እንዲያሳድድ የሆነ ግሩፕ በሌላ ግሩፕ ላይ ሆስታይል እንዲሆን ሆስቲሊቲ ለመፍጠር ኦኬ ምክንያቱም አንድ መካን ያለነች እናት ወይም ማጸነ ለምለም የሆነች እናት አንድ ልጅ ብቻ አይኖራትም 3 4 5 6 በጣም አንሊሚትድ ሊኖሩ ይችላሉ ማለት አንሊሚትድ ባይሆኑ እንኳን በጣም ብዙ ልጆች ይኖራታል ማለት ነው። ሀዲያም እንደዛው ናት ማጸነ ለምለም ኦኬ አንድ ግሩፕ ብቻ አይደለም ያለው የተለያዩ ግሩፖች አሉ ሀዲያ ህዝብ ላይ እነዚህ ሁሉ ግሩፖች አንዱ በአንዱ ላይ ሆስታይል እንዲሆን አንዱ አንዱ ላይ እንድነሳ አግሬሲቭ እንደሆነ ደም እንድፈራሩ እንድራራቁ የማድረግ ስራ በዳይደን በበፊቱ ዳይደን አሁን ብልጽግና ላይ ብሎ ራሱን በሚጠራ ዳይደን እየተተገበረ ነው ያለው። ስለዚህ ይሄንን የማጣውቅ ያድያ ልጅ በዚህ ነገር ላይ ገብተን የምትፈተፍት ሁሉ ጥንቃቄ ብታረግ ይሻላል። ይሄ እንትናን የማሰርና የመፍታት ጉዳይ አይደለም ኦኬ እንንተና አንተ ታሳስራለ ደቡብ ክልል መንግስት አይደለም ያድያ ህዝብ በፎርማል ለውም ሆነ በኢንፎርማል ለው ለአሳስር ሊቀጣ ይችላል። ነገር ግን ከዚህ በፊት የባህል ማዕከል ተፈለ ተብሎ አንድ ጋዜጠኛ ያዲያ ልጅ ሀብቴ ከደቡብ ሬዲዮና ቴሌቪዥን ድርጅት መጥቶ ጉዳዩን ሲዘግብ እሱን ሲያስሩትስ ለምን ዘገብከ ተብሎ ያዲያ ለባህል ማዕከል ተቆሞ ሲቀር ጀነራል ኮሎኔል በዘብ ጴጥሮስ ሀውልት ተቆሞ ሲቀር ጎፈር ሜዳ ሊከፋፈል ሲጀመር ኦኬ ጎፈር ሜዳ ፕሮጀክቶች አመን ተቆርጠው መሬት ተቆርጦ ለባላት ተብሎ ለተለያዩ ሰዎች ሲሰጥ ለራሱም ሲወስድ አንዳንድ አመራሮች እንት ታደርጉ ከፍተኛ የሆኑ በጀቶች ሲመዘበሩ ሀብቶች ሲመዘበሩ እኛ ደግሞ ህዝቡ ሲጾም አረ መንግስት ያለ ያሪያ ህዝብ ላይ ግፍ እየፈጸሙ ያሉ አመራሮች አሉ እነሱ ይጠየቁ ብሎ ሲጮሁ ዝም ያለ የደቡብ ክልል መንግስት ነኝ ብሎ ራሱን የሚጠራ ካል አሁን አሪያን ዲስኢንትግሬት አድርገው አንድነትን ከልክለው በታት ነው ለመጨረስ ብቻም ሳይሆን አሁን ታስበው አለ ቢባለው ነው ይሄ
ኢማጂነሪ የሆነ የክልል ጥያቄ ባይመለስላቸው እንኳን ሆሳና ማዕከል ያደረገ ክልል ይሰጣቸዋል፣ አጎራባች ህዝቦችን ይዞ ክልል ይደራጃሉ የሚለውን ነገር ለማስጣል የደቡብ ክልል መንግስት እየሰራ ነው። ለዚህ ደግሞ በደቡብ ክልል ስልጣን ላይ ተቀምጣችሁ ያላችሁ በስር መጥራት የምንችላችሁ ግለሰቦች አላችሁ፣ ጥንቃቄ አድርጉ። በዞንም ከነርሱ ጋር ከትልቁ የሀዲያ ህዝብ ይልቅ በግሩፕ ላይ ወርዳችሁ በጎሳ የምትጫወቱ ከዚህ ነገር ብትወጡ ይሻላል። ይሄ እናንተንም አይጠቅምም እኛንም አይጠይቅም አሚን አይጠቅምም። ሀዲያን ዲስኢንትግሬት ያደርጋል፣ ዩኒቲን ይከለክላል፣ አንድነትን ይከለክላል፣ በአንድነት ውስጥ የሚገኙ ሀብትን ይከለክላል የሚለውን ለሀዲያ ልጆች ለማስተላለፍ ይፈልጋሉ። ለደቡብ ክልል መንግስት ግን ሌባ ከተነቀይተዋል፣ ዘራፊ ከተነቀይተዋል፣ ተው ነቅተናል የሚለው ነው። ከዚህ ሌላ ደግሞ ምንድን ነው የሀዲያ ልጆች ጥፋተኛ በጥፋቱ እንዲጠየቅ ራሳችን ማድረግ አለብን። ያ ግሩፕ ይሄ ግሩፕ አይደለም፣ በእልክ መሆን አለበትም፣ በበቀል መሆን አለበትም። አንዱ ሌላውን አስጠይቀ እኔ ንጹህ ይባላለሁ ብሎ ሳይሆን ጥፋተኛ በጥፋቱ እንዲጠየቅ የማድረግ ስራ እኛ እንስራ እንጂ ይሄ ሌቦችን የማዳን ዘመቻ አይደለም፣ ሀዲያን የማዳን ዘመቻ ነው። ጥንቃቄ እናደርግ የምለው ነው። በሬ ሳር ብቻ አይቶ ገደል ሳያይ ከተራመደ ወደ ገደል ይገባል። ስለዚህ ከዚህ በፊት የተሰረቁትን ሁሉ ዝም ብለን አንድ አሁን በዚህ እንትና ሰረቁ ተባለና እነሱን እናሳስራለን በሚል እዚህ ሰው እየተሰዳደበ ቡድን ወደ ቡድን እየሄደ አንድ ቡድን ከሌላ ቡድን ጋር እየተጋጨ አንድ ቡድን ከሌላ ቡድን ላይ ሆስቴል እየሆነ ኦኬ ፖለቲካል ማኒፑሌሽን ሲጠቀሙብን እሱ ላይ እጅ እንዳንሰጥ አንድነታችን አስጠብቀን ጥፋተኛ ካለ በባህላዊ መንገድ በዘመናዊ መንገድ እኛ እንቀጣለን። ግን ይሄ በደቡብ ክልል መንግስት ኢንሲስት ተደርገ አይደለም። የደቡብ ክልል ለእኛ ጠላት እንጂ የደቡብ ክልል መንግስት ለእኛ ጠላት እንጂ ወገን አይደለም። የትኛውም ጥያቄ መልሶ አያውቅም፣ የትኛውም ጊዜ ሰላም ተመኝቶ አያውቅም የሚለው መልእክት ለማስተላለፍ ነው። ስለሰማችሁ አመሰግናለሁ። ለቻናሉ አዲስ የሆናችሁ እና በዚህ ቻናል ውስጥ የሚተላለፉ መልእክቶች መከታተል የምትፈልጉ ማናችሁ ቻናሉን ሰብስክራይብ እንድታደርጉ እና በዚህ ቻናል ላይ ደግሞ ሜምበር መሆን የምትፈልጉ ሰዎች ሜምበርሺፕ ፎርም አለ፣ ገብታችሁ ሜምበርሺፕ ላይ ገብታችሁ መሙላት ትችላላችሁ። ግን ቻናሉን አሁኑኑ ሰብስክራይብ አድርጉ፣ ቪዲዮዎችን ሼር አድርጉ። አመሰግናለሁ።